እዚህ ጋር እንደምታዩት ያሉት ቪዥዋላይዜሽን ትንሽ ናቸው። አንድ በሁለተኛ ደረጃ ካቴጎሪያቸውን አታውቋቸው። የትኛውን ነው የምመርጠው የሚለውን የምትወስኑት በነገራችን ላይ አንድ ፓወር ቢአይ ዲቨሎፐር ከመሆኑ በፊት ቢያንስ የተወሰነ የስታቲስቲካል ኖሌጅ ስታቲስቲክስ ኖሌጅ ሊኖረው ይገባል ይባላል። ኖሌጆቹ ግን በጣም ቀላል ናቸው። ይሄ ማለት ምን ማለት ነው? አንድ ሰው ኤክሴል ላይ በደንብ የሚሰራ ከሆነ ያውቃቸዋል። ስለዚህ ካቴጎሪዎችን ለማየት ምን ታደርጋላችሁ? you can come here እዚህ ጋር get more የሚለው ላይ get more visualization ላይ ክሊክ ታደርጉና get more visualization ስትሉ ቪዥዋላይዜሽኖች በሙሉ ካቴጎራይዝ ሆነው አሉላችሁ። ስለዚህ ከናንተ ምን ይጠበቃል መሰላችሁ? ተመልከቱ እዚህ ጋር ይታያችኋል አይደል? አድቫንስድ አናሊቲክስ የሚላለን፣ ፊልተር የሚላለን፣ ጌጅ አለን፣ KPI የሚላለን፣ ማፕስ የሚላለን፣ ታይም የሚላለን፣ ፓወር ቢአይ ሰርቲፋይድ የሚላለን አይደል? ስለዚህ ከናንተ ምንድነው የምታደርጉት? አውቶማቲካሊ ምን ታደርጋላችሁ? ትሄዱና KPI የሚለውን ካገኛችሁ KPI ምንድነው የሚሰራው ብላችሁ ሰርች ታደርጋላችሁ ማለት ነው። KPI ምን እንደሚሰራ ካወቃችሁ በኋላ ሪል ዩዘሩ ከጠየቀው ጥያቄ ጋር ይሄ ፊት ያደርጋል ወይ ብላችሁ ቼክ ታደርጋላችሁ ማለት ነው። ኦኬ ከዛ በኋላ ምንድነው የምታደርጉት? then the next step okay let me see KPIዎች ምን እንዳሉ ታያችኋል እዚህ ጋር። ከዛ ይሄንን ከመጣችሁ በኋላ ይታያችኋል እዚህ ጋር KPI አለኝ። ይሄው ምን ያደርጋል? ግራፍም ይሰራል፣ at same time ነምበርም ያስቀምጣል። ፕላስ እዚች ጋር ብሉ ሆና ቲክ ምልክት አላት። ይሄ ማለት ማይክሮሶፍት ሰርቲፋይ አድርጎታል ማለት ነው። ኦኬ ስለዚህ ይሄንን ዳውንሎድ አድርጋችሁ መጠቀም ልትጀምሩ ነው ማለት ነው። ከመጠቀማችሁ በፊት ምንድነው የምታደርጉት? you'll go out ጉግል ላይ how KPI is working ብላችሁ ሰርች ታደርጋላችሁ ማለት ነው። then you'll get knowledge about that ማለት ነው። now ይሄንን አደረጋችሁ the next step ምንድነው የምታደርጉት? ቴብል ላይ ማንኛውንም ማውጣት ትችላላችሁ። ቴክስት ፋይል ሊሆን ይችላል፣ ዳዝመር ማንኛውንም ነገር ማውጣት ትችላላችሁ። እንትን ላይ ግን ለምሳሌ እነዚህ ፓይ ቻርት ኦር ደግሞ ግራፍ ኦር ላይን ቻርት ኦር ስካተር ዳያግራም እነዚህን እንጠቀም ካላችሁ ግን በተቻለ መጠን ኒውሜሪክ መሆን መቻል አለባችሁ። እንደውም በዳታ ሳይንስ ላይ ከቻላችሁ እንደውም እና ጊዜ ካላችሁ እኔ ዳታ ሳይንስ ብዬ ሪሊዝ ያደረኩት ትምህርት አለ፣ እሱን ብታዩት ደስ ይለኛል። ዳታ ሳይንስ ላይ ምን የሚባል ኮንሰፕት አለ መሰላችሁ? ነገሮች በሙሉ በተለይ ማሽኑ አንደርስታንድ እንዳደርጋቸው አርቲፊሻል ኢንተለጀንስ የምትሰሩ ለመስራትና ማሽን ለርኒንግ ለመስራት ከፈለጋችሁ ነገሮች በሙሉ ወደ ነምበር መቀየር አለባቸው ተብሎ ይነገራል። ለምሳሌ አሁን ተመልከቱ እዚህ ጋር ልምጣና እንዲህ አድርጌ ለምሳሌ አሁን ፊሜል እና ሜል የሚባል ተማሪ ቢኖረኝ ማለት ነው። ተመልከቱ ስቱደንት ላይ ፊሜል እና ሜል የሚባል ተማሪ አለኝ። የመጀመሪያው ፊሜል ነው፣ የሁለተኛው ፊሜል ነች፣ የሶስተኛው ሜል ነው፣ የአራተኛው ፊሜል ነው። እንዲህ እያለ ይመጣልኛል። ይሄንን ፊሜል እና ሜል ብዬ በቁጥር መልክ መግለጽ ስለማልችል ምን ማድረግ አለባችሁ ይባላል? እዚህ ጋር ሁለት ኮለመኖችን ዲፋይን ታደርጋላችሁ። ኢዝ ፊሜል እና ኢዝ ሜል የሚል ኮለመን ማለት ነው። ራሳችሁ ናችሁ ዲፋይን የምታደርጉት። ምን ታደርጋላችሁ ማለት ነው? ፊሜል ከሆነ አንድ በልልኝ፣ ይሄንን በፊሜል ስር ሄደህ ሜል ይሄው ለምሳሌ ኢዝ ፊሜል የሚለው 1 ሆኗል። ስለዚህ ኢዝ ሜል የሚለው 0 ይሆናል ማለት ነው። ይሄኛውስ 1 ይሆናል፣ 0 ይሆናል፣ 1 ይሄኛው 0 ይሆናል፣ ይሄ 1 ይሆናል፣ ይሄ ደግሞ 1 0 ይሆናል ማለት ነው። ልክ እንዲህ አድርጋችሁ ዳታው ፕሪፔር ማድረግ አለባችሁ ማለት ነው። ከዛ በኋላ ግን አሁን ወደ ፓወር ቢአይ እንምጣ። ከዛ በኋላ ግን የፈለጋችሁትን ቻርት መጠቀም ትችላላችሁ ማለት ነው። so your responsibility is to analyze your data, number 1 to make your data fit to the report ማለት ነው። ሪፖርቱን ፊት ማድረግ ማለት ነው። therefore እነዚህ ነገሮች ሁሉንም ማወቅ አይጠበቅባችሁ። ምን እንደሚሰሩ ግን ከመስራታችሁ በፊት ማወቅ አለባችሁ። አትሊስት ቤዚክ የሚባሉት ለምሳሌ አሁን እንበልና ፓይ ቻርት ምንድነው የሚያደርገው? 360 ዲግሪ ነው። 360 ዲግሪን እኩል ይከፋፍለዋል based on the proportion ማለት ነው። አያችሁ? ለምሳሌ ይሄን ምን ያደርጋል? ሁሉንም ይከፋፍላቸውና ለመቶ ያካፍላቸዋል፣ ፐርሰንቴጅ ያወጣል። ከዛ በኋላ ይችን ፓይ ቻርት ይከፋፍላታል ማለት ነው። እንዲህ ያደረጋችሁ ነው የምትሰሩት ማለት ነው። እንግዲህ አግኝቼ